ወደ ደግር መንደር የሚሄድ ሁለት አውቶቡስ ትኬት ተስጠኝ። ማታ የሚወጣው ነው የሚጀምረው ነው አውቶቡስ ባክ። በልቀስ ይኔ ወይ ደህና ነኝ። ችግር የለው። ቆይ ይሄ ላርግልህ። ምን በላ? ልጅሽና ታውቂውም እንዴ? የተጠባበሱ ነገሮችን ይበላው። ቆይ ለምን ያንን በላ ልጅ? ሐኪሙ ምን እንዳለ አታስታውስም? ቁስል እንዲድን ፕሮቲን ያለው ነገር እንድትበላ አልነገረህም? ቆይ ቶሎ መዳን አትፈልግም እንዴ ልጅ? ማይ እስኪ ተመልከቺው ወንድሜን ሰሞኑን የከሳል መሰለሽም? እሱም አግለል የለብሽም በያስባሉ። ኦ ሳባሽ ይቅርታ አድርግልኝ የኔ ውድ። አንተን ችላልኩ አይደል? ወይኔ በፈጣሪ በጣም ከስተሃል እኮ ልጄ። ነግሬሃለሁ እንቢ የሚባል ነገር አልፈልግም። እሺ ስለ ስራህ መስማት አልፈልግም። አሁኑኑ ሾርባ መጣለሁ በደንብ ተጠጣለ። እሰይ ምንድነው ወንድሜ? ቆይ እንዴ የመቼ ነው? ተሻግሮ በነበረው ህንጻ የጥበቃ ካሜራ የተቀረጸ ምስል ነው። የዛን ምሽት ላይ ነው? አዎ ጥቃቱ የደረሰባችሁ ምሽት ላይ። ያሪዛ መጥቶ በፍጥነት ስሙን ከዝርዝሩ አውጥቶ ሄደ። የተረገመ። አዎ በትክክል። ከዛ ዝርዝሩን ደግሞ ካንተ ወሰደው። የማን የሸሚዝ ቁልፍ እንደሆነ እንዳናቅ ብቻ የሆነ ሰው ራሱ እንደዚህ አይነት አደጋ ላይ ጥሏል። ስለዚህ እንዲያደረገን አባት ነው? አባቴ እንኳን አንተ አንድ ነገር ከሆንክ እንደማብድ ያውቃል። እኔን እዚህ ውስጥ ማስገባት አይፈልግም። ስለዚህ እንደዚህ አይነት ነገር ያደርጋል ብዬ አላስብም። ወንድሜ አሁንም ወደ አባትህ ነው እየጠቆመ ያለው። አባቴ ዝርዝር ውስጥ ያለውን ስም ያውቀዋል። እናሱ ደግሞ እንዳይታወቅ በጣም እየሞከረ ነው ያለው። እና ደሪን ያለችው ነገር እውነት ሊሆን ይችላል? ማለቴ ሴቤንች የዛን ቀን ማታ እዛ ለመገኘቱ የአባትህ እጅ አለበት? እንደዛ ነው ወንድሜ? ባይሆን በጣም ደስ ይለኛል። ከሆነ ግን የሁላችንም ህይወት ይቀየራል። ቆይ እንዴት ማወቅ ትችላለህ ወንድሜ? አባቴን ከበፊቱ የበለጠ በመቅረብ እዛ ድርጅት ውስጥ ከቆየ እኔን መሰለል የሚችሉ ይመስላችኋል? ጉችሉ ወጥመዴ ውስጥ እየወደቁ ነው፣ ግን እነሱ ይህን በጭራሽ አላወቁትም። ወይኔ ጉዴ! ቃላቶችን ከየት ነው የምታመጣቸው አንተ ልጅ? የሴት ልጅ መኝታ ክፍል ከመግባትሽ በፊት በሩን ማንኳኳት አለብሽ። አንዳንድ ጊዜ እንኳን ሲንኳኳ ቢገነጠልም የማትሰሚበት አጋጣሚ አለ። ምን እያደረግሽ ነው ናዞዴ? ነይ ቁጭ በይ። ቆይ ምን አደረግሽ? የሚዘፍን ሰው አገኘሽ እንዴ? አዎ ዛሬ ይመጣል። እንደዛ ከሆነ በቃ እኔ ወደ ስፖርት ቤቱ ልሂድ። ስሚ በጣም ተለውጠሽብኛል። ምን ተፈጥሮ ነው? ቆይ እንዴት ነው የተለወጥኩብሽ? አይኖች በደስታ እያበሩ እኮ ነው ያሉት፣ ፊትሽ ደግሞ በፈገግታ ተሞልቷል። ታዲያ የሳርጉንን ልጅ ማን ነው ክፍሏ ብቻዋን ቆልፋ እንድትቀመጥ ያደረጋት? ማን ነው የሄድልኛ ልጅ? የምር ምን ለማለት እንደፈለግሽ ምንም አልገባኝም። የእውነት ጊዜ ምን እያዋራዋት ነበር? ከጓደኛዋ ጋር ተጣልታ እየነገረችኝ ነበር። በጣም ከፍቷታል። ስሚ
ያመንኩሽ መስልሻል አንቺ ጅል? ትውሊኔ እንን ታምናለች በይ ነገርኝ። እይ ልጅቷ በጣም ጨንቋታል፣ እሷን ማጽናናት አለብኝ። በቃ እሺ ይሆንልሽ። አዳምጪኝ፣ ምንም ነገር ቢፈጠር ለኔ እንድትነግሪኝ እሺ? ቃል ግቢልኝ። እሺ እማዬ። ካለበለዚያ እንጣላለን። ግን የኔ እመቤት፣ መጀመሪያ ለእሱ መናገር አለብን። እባክሽ በጣም ይቅርታ ክቡር አቃቤ ሕግ። እሺ መሄድ ትችላለህ። ከዚህ በኋላ አንድ ተጨማሪ ሰው ጉዳት ከደረሰበት ሁሉም ነገር ይቀየራል ብዬህ ነበር። ምን እየተፈጠረ ነው? መርማሪ ቡርጁ ጥቃት ደርሶባታል። አውቄያለሁ፣ ሰውየውን ይዤዋለሁ። እሱን ጉዳይ ለማስተካከል እየሞከርኩ ነው። የአደጋው ጊዜ የጠፋውን የሱፍህን ቁልፍ እየፈለጉት ነው ኦክታይ። አይ በጭራሽ። ስለዚህ ሁሉም ነገር በእኔ ምክንያት ነው አይደለም? በይ ነይ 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 ተመልከች። ባለ ወረቀቱ ሰውዬ ቦርሳውን ያዘው፣ ከዛ በረበረው፣ ከዛ መኪና ሲመጣበት ቦርሳውን ትተሮጠ። ይሄ እኮ ዘረፋ ነው። ሰውየውን ይዘነዋል። ወንጀሉን የሰራው እሱ መሆኑን አውቀናል። ግን ደግሞ ሁሉም ነገር እኔ ላይ የምትለጥፊውን ነገር በጣም ሰልችቶኛል መርየም። ሁልጊዜ የምትከሽኝ ደግሞ አንቺ ስለሆንሽ በጣም ነው የሚያመኝ። ስለዚህ አንተ ነብዬ ማሰቤ ጥፋት ነው? ንጹህ ሰው ሆነ እኔ ስምህን እያጠፋው መሆኑ ነው? መርየም፣ ለመናገር ምክንያት እየፈለግሽ ከሆነ ያን ያህል አትቸገሪ። ዝም ብለሽ ሄደሽ ንገሪያቸው። ሁለታችንም እርፍ እንበል፣ እንገላገል። ሂጂና ንገሪያቸው። ፊት ለፊቴ ምንድን ነው የሚያስቆምሽ? እንኪ እንኪ እንኪ፣ ለሳፋሽ ደውይለት። እንኪ በይ፣ ደውይለታ ደውይለት። በሁሉም ነገር ጥፋተኛ ከምደረግ ለሰራሁት ወንጀል አንዴ ቅጣትን ብቀበል መርጣለሁ። ፍጠኝ፣ ደውይለት። የትኛው ኦክታይ? የአጎቴ ቱራንን ስም ማጥፋትስ? የወንጀል ገንዘብ መውሰድ? ከነፍሰ ገዳይ ጋር መተባበር? ወይስ የነገርከኝ ውሸቶች? ለየትኛው ወንጀል ነው ብትጠየቅ የምትከፍል የሚመስልህ? የካድከው ነገር በሙሉ አይኑን አፍጥጦ ገሃድ ወጥቷል። አሁንም ቢሆን ይሄ ጉዳይ በአንተ ምክንያት እንዳይሆን አጥብቀ ጸልይ። እኔ አንተ እዚህ ነገር ውስጥ እንዳለህበት ካወቅኩና ያችም ልጅ ሆነች ሌላ ማንም ሰው ባንተ ምክንያት ጉዳት እየደረሰበት እንደሆነ ያወቅኩ ጊዜ በፍጥነት ጠቅላይ አቃቢ ህጉ ጋር ሄዳለሁ። ያልኩትን በደንብ ሰምተሃል አይደል? እኔ መቼም ቢሆን ቃሌን አላጥፍም። ገባህ አንተ ደደብ? መርየም ሰላም፣ ላውራ ፈልጋለሁ። ምን ነው? ምን ነበር የምጠይቅህ ነገር አለ? ፈጣሪ ሆይ። እሺ፣ መስሪያ ቤት ነኝ። እዚሁም ትጥቻለ? አመሰግናለሁ። መቼ እንደሚመጣ ታውቂያለሽ? ይመስለኛል አሁን ይመጣል። አቃቢ ህጉ መጥቷል እንዴ? እኔ እንጃ ወይዘሪት ደሪን። እሺ በቃ ውስጡኝ እየጠብቀዋል። እሺ ይቻላል፣ ግቢ። እንኳን ደህና መጣሽ። ይህንን ነገር ተይው ብለኸኝ ነበር። ይህንን ጥያቄ ይዘሽ ቢሮዬን እየበረበርሽ መሆኑ ነው? ቆይ አንተ ግን አይገባህም ሳባሽ፣ ይሄ ነገር እኮ በጣም አደገኛ ነው። ደሪና፣ አንቺ የፈጠርሽውን ምስቅልቅል ለማስተካከል እየሞከርኩ ነው። እንዴት በሽተኛና በእድሜ የገፋን ሰው ከህክምና ቦታ ለማስወጣት ትሞክሪያለሽ? ያ አቃቢ ህግ ነው እንደዚህ የተጫወተብሻለሁ? ህሊናሽ ራሱ በመታወሩ አይውቅስሽም ማለት ነው? አንዳችን ይሄ እንዲሆን ምክንያታዊ መሆን ነበረብን። መጀመሪያ አቃቢ ህጉ አስገድዶሽ መስሎኝ ነበር፣
ግዴታ ሆኖብሽ መስሎኝ ነበር። ለዛም ነው ምንም ነገር ያልተናገርኩሽ የነበረው። ጭራሽ አሁን የሰራሁት ነገር ልክ ነው ብለሽ ተከራከርሽ ነው? አንቺን አላውቅሽም ነበር ማለት ነው። እኔ የማውቀ ደረኝ እቺ ያርልች ልትሆንም አችልም። ለአቃቢ ህጉ የገባኸውን ቃል መጠበቅ አለብህ። እኔ የማደርገው ህሊና የሚነግረኝ ነገር ብቻ ነው። አቃቢ ህጉ የሚለኝ ነገር አይደለም። እውነታውን ይሄ የህሊና ጉዳይ ነው? እርግጠኛ ነህ? እሱ ደግሞ ምን ማለት ነው? ቆይ ግን ሳባሽ ከዛች ሴት ጋር ያጣበቀ ነገር የእውነት ህሊናህ ነው ወይስ ከእሷ መራቅ ስላልቻልክ ነው? በቃሽ፣ ውጭልኝ። ውጭ አልኩሽ፣ ውጭ! ምን ፈልገሽ ነው? አንቺስ ብትሆኚ ከሳባሽ ምን ፈልገሽ ነው? እኔ ከማንም ምንም ነገር አልፈልግም። የመጣው ጥያቄ ለመጠየቅ ነው። ቆይ ደግሞ አሁን ማንን ልትከሺ ነው? ለአባትሽ መታከሚያ ስለከፈለ ለዚህም የሚረዳሽ መስሎሽ ነው? እንዳንቺ አይነት ፍላጎቶች የሉኝም። በዛ ላይ ስላንቺም ቢሆን ምንም አይነት ቅሬታ የለኝም። እረስቸዋለሁ። በቃ ዞር በይልኝ። ቆይ እስቲ ንገሪኝ፣ ኦክታይ እዚህ መምጣትሽን ያውቃል? ትሰምኛለሽ ደሪ? ምንም ለአንቺ ማስረዳት የሚጠበቅብኝ ነገር የለም። ዞር በይልኝ። አዳምጪኝ መሬም፣ በቅርቡ ሳባሽን አገባዋለሁ። እሺ? እሱ አካባቢ ማንዣበብሽን አቆሚ። የፈለግሽውን ነገር አድርጊ። እዚህ ያገኘሁሽ እኔ በመሆኔ ፈጣሪን አመስግኝ። አጎቴ ይወርዳል ሳባሽ አካባቢ ቢያይሽ ለአንቺ ጥሩ አይሆንም ነበር። እንደ ሲቬንች ማለት ነው? ከዚህ በኋላ እሱን ስም ስትጠሪ መስማት አልፈልግም። እኔን አፌ ልታዘጊኝ ትችያለሽ፣ ግን የራስሽን አፍ መዝጋት ትችያለሽ። ከገባሽ? እኔም አስበው ስለ አባቴ ነው። ደህና እየሆነ ነው። በደንብ ከተሻለ በኋላ እንደምትፈልጊው ከዚህ እንሄዳለን። አታስቢ። አንቺ ግን እድሜ ልክሽ ምን ልታደርጊ ነው? ምን እንደምታደርጊ እኔ ልንገርሽ? ሳባሽን ባየሹ ቁጥር ያደረግሽውን ነገር በሙሉ መልሰሽ ታስታውሸዋለሽ። ሄሎ፣ አጎቴ ይወርዳል። እኔ ማኔ እኔ እሺ፣ ኦክ ታይ ኦክ ታይ አቶ ሳባሽ፣ ወይዘሪት መሪ መጣለች። አመሰግናለሁ ኤዳ። እንኳን ደህና መጣሽ። የሚጠጣ ነገር ትፈልጊያለሽ? አይ አመሰግናለሁ። ቁጭ በይ። አስቸኳይ ነው ብለሽኛል። ስለምንድን ነው? መርማሪ ቡርጁና ጉችሉ ምን እንደተፈጠረባቸው አውቃለሁ። እነሱ ላይ የተፈጠረው ነገር እኔንም ይመለከተኛል። ጉችሉ ሊነግረኝ ነበር፣ ግን ለምን አስቆምከው? ያው ብዙ ማወቅ የጠቀመው ሰው የለም ብዬ አስቤ ነው መሬም። ከዚህ በኋላ ጥበቃ አያስፈልገኝም። ለአንቺ ጥበቃ ማድረግ ብፈልግ ግድግዳሽን አሳድሰው ነበር። በማንኛውም ሳል ሊፈርስ ይችላል። አደገኛ ይመስላል።
እሱ የኔ ቤት ነው። ስለዚህ አንተ ነህ የሚመለከተኝ። የምፈልገው ነገር እስካልሰጠሽኝ ድረስ አንድም ነገር እንነካሽ አልፈቅድም። ወንጀሉን የፈጸመውን ሰውዬ ያዙት አይደል? አዎ። ቆይ ግን እውነት ዘረፋ ነው? ሌላ ምን ይሆናል ብለሽ አሰብሽ? ምክንያቱም መርማሪ ቡርጁ ሌላ ነገር ነው ያሰበችው። እኛም የምናስበው እንደዛ ነው። ግን ደግሞ የተቀረጸ ምስል አለ፣ ማስረጃዎችም አሉ። እናንተ ምንድን ነው የምታምነው? እኔ የማምነው ነገር ምንም ለውጥ አያመጣም። መሬም ሳቫሽ፣ ቆይ ቡርጁንና ጉችሉን ማነው እንደዚህ ያደረጋቸው? ማን እንዳደረገው የምታውቅ ይመስለኛል። በውቅ ኖሮ የሚያስፈልገውን አደርግ ነበር። በእኛ በኩል ልንጠራጠር ስለፈለጉ የሚስሉትን ሁሉ አድርገዋል። ማስረጃ ግን ልናገኝ አንችልም። ስለዚህ እንደዛ ከሆነ ስለ እኔ ላይሆን ይችላል ማለት ነው። ምንም አይነት ነገር ከሰማህ መጀመሪያ ለእኔ ያሳውቀኝ፣ እሺ? እኔም ስለዚህ ነገር በጣም ማወቅ ፈልጋለሁ። ምን እየተከናወነ ነው? ቆይ እቺ ልጅ እዚህ ምን ታደርጋለች? እኔን ፈልጋ የመጣ ነው። ምን ነው ችግር አለው? ችግሩ ምን እንደሆነማ ታውቃለህ። ለአቃቢ ሕጉ ቃል ገብተንለታል። ሁሉንም ነገር ልታበላሸው ነው። እኔ ልሄድ ነበር። አመሰግናለሁ። ትሰማኛለህ? እቺ ልጅ ሁለተኛ እዚህ መስሪያ ቤት ውስጥ እግሯን እንዳይረግጥ። በፈለገችበት ሰዓት መምጣት ትችላለች። አንተ ደግሞ እዚህ መሃል መግባት አትችልም። እዚህ መስሪያ ቤት ውስጥ ጉቦ የሚቀበሉን ሰዎች አይቼ እንዳላየ እያለፍኩልን። ምን እየተፈጠረ ነው? ነፍሰ ገዳይ ናት ስትል አልነበር? አሁን ምን አዲስ ነገር ተፈጥሮ ነው? ትሰማኛለህ? ሰውን ነፍሰ ገዳይ ብሎ ለመጥራት መጀመሪያ ራስን ንጹህ ሰው መሆን አለብህ። ይህኝ አንቺ ልጅ፣ ይሄ መስሪያ ቤቴ ድርጅቴ ነው። ዝም ብለሽ አትደንፊ፣ ራስሽን አረጋጊ። ነፍሰ ገዳይ ማለት አውቆ የሰውን ነፍስ የሚያጠፋ ሰው ነው። እስር ቤት ውስጥ ልታስገድለኝ የነበርከው አንተ እንደሆን ካውቃለሁ። ቆይ ምንድን ነው የምታወሪው? እኔ አንድ ነገር ከፈለግኩ ይሆናል። አየሽ፣ አሁን ፊት ለፊቴ ቆመሻል። ምክንያቱም በእኔ ፋንታ ሌላ ሰው ሞተልኝ። በድርጅትህ፣ በቆሻሻ ስራዎችህና በጉቦዎችህ ደስተኛ ሆነህ ኑር። አንድ ቀን ይህ የምትመጻደቅበት ገንዘብ ከምንም አያድንህም። በጣም ታሳፍራለህ። አንዲት የማትረባ ሴት አባትን እንዲህ ስታዋርድ ዝም ብለህ ታያለህ? ከተናገረችው ይዋሸችዋለህ? እቺ ልጅ እኔ በጭራሽ ምንም ነገር አላደረግኳት። ብትችል ኖሮ እንዳሰብኩ ታደርጋታለህ። እስከ ዛሬ ድረስ ሴት ልጅ ምን ሳደርግ አይተኸኝ ታውቃለህ? ሳቫሽ፣ ባታደርገው ደስ ይለኛል። ምንድን ነው ጀርባህን ሰጥተኸኝ የምታጉረመርመው? ስለዛ ምሽት ያልነገርከኝና የደበከው ነገር አለ? አሁንም እዛው ነህ? የምን ምሽት ነው ልጄ? አሁንም ያ ምሽት? በጭራሽ ማመን አልችልም። ከዛ ምሽት የቀረው ነገር በሙሉ ቆሻሻ ነው። ያሳዝናል። ስለዚህ አንተም እዛ ቆሻሻ ውስጥ አለህበት። እዚህ ነገር ውስጥ እጅህ ካለበት ማወቅ አይቀርም። ራስህን ከደሙ ንጹህ ለማድረግ ብትሞክርም አገኘሃለሁ። ትሰማኛለህ? ፊት ለፊቴ እየተጀነንክ የምታወራው ነገር በጣም እያናደደኝ ነው። እንደ እውነተኛ ወንድ ጥያቄ መጠየቅ አላስተማርኩህም ልጄ? ቆይ ለምንድን ነው እንደዚህ እየሆንክ ያለኸው? ከዚህ በኋላ ጥያቄ አያስፈልግም። ያለኝ መልስ አንድ ብቻ ነው። እውነት መሆኑን ስደርስበት የሳርጉን ቤተሰብ የሚባል ነገር አይኖርም። ጊዜው ሲደርስ እኔም ብቻ ሳይሆን የእህቴንም ፊት ለማየት እንደ ሰማይ ይርቀሃል።
አቤት ደሪ። የፈለግከውን አግኝተሃል። ሳባሽም አጎቴ ዮርዳልን በጣም ተጨንቀዋል። በጣም ጥሩ። በዚሁ ከቀጠሉ መጨረሻ ላይ ጠላቶች ይሆናል። የራስን ውሸት ራስ አመንከው ማለት ነው? ይኸውልህ ወቅታይ፣ ሳባሽ እውነቱን ቢያውቅ ምን አለች በለኝ። ላንተ ጥሩ አይሆንም። ሳባሽ ብልጣ ብልጥ እየሆነ ነው። ለምሳሌ ምንም ነገር በችኮል አያደርግም። መጀመሪያ እርግጠኛ መሆን ይፈልጋል። ከዛ ያንን ዳቦ ቤት እንዳቃጠለው ቤቱንና ድርጅቱንም ያቃጥለዋል ማለት ነው። ከዛ ሀሳብህ ኩባንያውን ቀስ በቀስ የራስ ልታደርገው ነው አይደል? መጥፎ ሀሳብ። አቶ ዮርዳልም ቢሆን እንደሱ አይነት ትልቅ እልም ያለው ሰው ነው የሚያስፈልገው። አንተ ስገምት ሳባሽ መሆን በጣም ትፈልጋለህ። እንደሱ እንኳን መሆን አልፈልግም። እሱ ማን ነው? እኔ ቀድሜ ጨዋታውን አስጀምረዋለሁ። ይሄ በጣም ትልቅ ውሸት ነው። ሁለታችንም መሆን የማንችለው ነገር ነው። መሆን የማልችለውን ነገር ዋሽቻ ልናገር። አንቺ ብቻ ጉዳት የማይደርስብሽ ቦታ መገኘትሽን በሚገባ አረጋግጪ። ከኔ ጎን ማለት ነው። ማርያም! ይቅርታ መጠየቅ አይጠበቅብህም። አባት ምን አይነት ሰው እንደሆነ አውቃለሁ። በራሴ ላይ ደርሶብኝ አይቼዋለሁ። እኔም እንደዛው ተምሬያለሁ። ግን መኝኝ እሺ? ሁሌም አዲስ ነገር እያደረገ ያስደንቀኛል። ከአባትሽ ጋር ጥሩ ትውስታዎች ስላሉሽ እድለኛ ነሽ። አሁን እንዴት ነው? እየተሻለው ነው። ዛሬ አህልዱን አዲሱ ሆስፒታል ሊያዘዋውሩት ነው። ስለዚህ ለውጣለሁ ማለት ነው? እንደዛ ነገር። በቅርቡ ህይወትሽ ይቀልልሻል ብዬ ተስፋ አደርጋለሁ። አባትሽን የድሮ ቤታችሁ መውሰድ ትችያለሽ። ታውቂያለሽ አይደለም? እስከዛ ድረስ ያ ሁሉ ገንዘብ ይኖረኛል ብዬ እንኳን አላስብም። አመሰግናለሁ። አይ አይ፣ ይሄ ሰውዬማ የሆነ እቅድ አለው። ምንም ሆነ ምን የሆነ ነገር እያሰበ እያቀደ ነው ያለው። ሪዛ፣ መጥፎ ነገር ሳይፈጠርብን በፊት ቶሎ ብለን ሰርጉን መደገሳለን። ከቤት እየደወሉ ነው ጌታዬ። ምን አልከኝ? አስተማሪው መጥቷል። የምን አስተማሪ? የዘፈን ወይዘሮ ቱሊንን እያሰለጠናት። ኦ አምላኬ ሆይ፣ ደግሞ ይሄ ምንድን ነው? ሁሉንም ነገር ትቼ ብን ብዬ ብጠፋ ነው የሚሻለኝ። አሁን እስከ ልቤ ነው፣ በጣም ሰልችቶኛል። ምን እናድርግ ጌታዬ? ምን ላድርግ ጌታዬ ማለት ምን ማለት ነው? ቆይ ይሄ የሕፃን ጨዋታ ነው እንዴ ሪዛ? ከዚህ ሁሉ ዓመት በኋላ መድረክ ላይ ተመልሰ ወጥታ እኔ የተከበርኩ ሰው እንድዋረድ ትፈልጋል? በልና እንሂድ። እዚህ ቁመና አታስለፍልፈኝ። እየተለማመዱ ነው ማለት ነው? እንዴት ነው? ጥሩ እየሄደ ነው ይመስለኛል። መምህሩ አወዶታል። በጣም ይገርማል። ማማማማማማማማ ቱሊን፣ አሁን ትንሽ ዝቅ ታደርጊው። የረሳሁት ይመስልሃል እንዴ? ቆይ መምህር። ኧረ በጭራሽ። ቆይ ምን ማለትሽ ነው? እንዴት ትረሻለሽ? ስልክ ተደውሎልሃል ጌታዬ። ስልክ ነው ያልሽው? አዎ፣ እሱን ፈልገው ነው። ወይ ፈጣሪ! አቤት። ግን እኮ በጣም ጎበዝ ናት። ሙዚቃ በደንብ ትችላለች። ማቆም አለባት ብዬ አላስብም። እሺ በቃ እሺ። አልኩህ እኮ ጌታዬ፣ እባክህ አትጩብብኝ። እሺ? አዎ ገባኝ። እሺ እሺ። ረዳቴ ነው። ቱሊን፣ በድጋሚ እንጀምር። እሺ፣ ችግር የለውም። እንጀምር በቃ። ማማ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 ማ
አዎ። እሺ በቃ ችግር የለውም ማለቴ ማማ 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 እ
ወንድሜ አዎ በጣም ብዙ አመት ሆኖኛል ይገባኛል ላስቸግር እችላለሁ ከጧት ጀምሮ እንኳን ድም ጊዜ አልደገምንም እንድገመው መምህር ምን ሆነሃል በጣም ተለውጠህብኛል ስልክ ልታወራ ከመሄድ በፊት እኮ ምን ነው ረሳሁት ወይ ስልህ አረ በጭራሽ የምን መርሳት ነው ብለህ ነበር ረሳው እንዴ ቆይ መምህር ምን ሆነሃል ብዬሻለሁ አይደለ አዎ ብለኸኛል አታስታውስም እንዴ ቆይ እንደውም ከልብህ ደስ ብሎ ስለነበረ ከወንበር ለመነሳት ራሱ ሲቃጣህ ነበር እኔ ስለሱ አይደለም ያወራሁት በቅቶሻል ማለት ፈልጌ ነው ምን መዋረድ ካልፈለግሽ ከዚህ በኋላ መድረክ ላይ እንዳትወጪ ከልብህ ነው እንደዚህ የምትለው ይሄ ግዴታዬ ነው ይቅርታ ይሄን መናገር ስላለብኝ ነው እኔም እሱን ፊልም ወደዋለሁ ምናልባት አንድ ቀን አብረን እናየዋለን እጭ ቶሊን ደህና ነሽ ስመለስ ፊልም አዘጋጁን ሲዲው ላይ አስፈርሜ ይዤው መጣለሁ ስመለስ ከለንደን ሲመለስ ማለት ነው ቆይ ምንድነው እስካይሽ በጣም ጓጉቻለሁ ፈጣሪ ሆይ ሊመጣ እኮ ነው ፈጣሪ ሆይ ላይው ነው ማለት ነው ወይ ምንድነው መጣው እባክሽ ተረጋጊ ተረጋጊ እዚህ ምን ታደርጋለህ መልእክቴን እየመለሽልኝም አይደለም ስደውልም ስልክ አታነሽ ምን ሆነሽ ነው ዝም ብለሽ ትተሽኝ መጥፋት ምንትች ይመስልሻል ቁልፉን ስጠኛው ነው የሌለ ነገር አታውሪ ቢልስ ላላረኩት ነገር ልጠየቅ አልችልም ምንም አላምንም ቁልፉን ስጠኝ ይያልኩ ነው እዚህ ለምን እንደመጣው ታውቂያለሽ ለማረጋጋት ነው ተናግራብኛለች ወይስ አልተናገረችብኝም የሚለው ለማረጋጋት ነው የመጣው አሁን የፈለግሽው ልታደርጊን ትቻለሽ ይያልኩ ነው እንኪ ተሳስተሻል እዚህ መጣው ስለማፈቅርሽና ስለምፈልግሽ ነው እሺ ከዚህ ውጣ ከዚህ በኋላ ምንም ግድ አይሰጠኝም አብሮ የሚቆይን ሰው ምን እንደምታደርገ ይቻለው ንገሪን በቀላሉ እኔን ማስወገድ የምትች ይመስልሻል ተሰማኛል አንተ ጫካኝ ከመጫወቻዎች ውስጥ አንዱ አልሆንም በፍጹም አልሆንም ስለዚህ ባክውጣልኝ አሁን ሩ ከቤት ይውጣልኝ ውጣ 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 ቤሊስ ትልቅ ስተት ይሰራ ምንም ስተት አልሰራም ውጣልኝ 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 በቃላ ፈቅረም ውጣልኝ አልፈልግም ውጣልኝ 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 ክፈጁ ቤሊስ ክፈጁ በሩ በሩን ክፈጁ አፈቅርሻለሁ ኦ ሄሎ ሳባሽ እባላለሁ ሳርጉም ደህና ነኝ አመሰግናለሁ የደወልኩት ስለ አሪፍ አክቻ ማወቅ ፈልጌ ነው በጣም ጥሩ ምንም ነገር ከተናገረ ባለፈው እንደነገርኩሽ አሳውቅኝ እሺ እኔ መቤት አመሰግናለሁ በዛው ማቶ ሀሉን ሰላም በይልኝ እሺ አቶ ሳባሽ አታስብልልሃለሁ እኔ ኦክታይ እሱ ነው እሺ አቶ አሪፍ ዛሬ ወደ ሌላ ሐኪም ቤት እናዘዋውራለን እሱም ያቶ ሀልዱን ነው እዛ የዋና ገንዳ አለ ህክምናህን እዛ ትቀጥላለህ ምንም የሚያስፈራ ነገር የለም ጌታዬ አታስብ አብረን እንመጣለን ብቻህን አንተውህም
قس بي انجي مريم تصبري والش بيت امي كرتا زاري طرو سميت يتسماني ادلم تنش تناددجالو ارا قوي زاري ايت هدشنا ساواش سارغونغر من لتنغريو نو لمن قرمش انا نغرشنيم ايا متيقو نغر نبر من طيقشو قوي اهونم اندل ماريش مدبق جمرش من دري طيقشو انت لج مرماري برجو قد درسبات يشي قد تقل منامن نو؟ اي باني مكنيات نو فت عارو يهي سيت عانا قرر نو قنهولو نقر بانش مكنيات نو بالفو كسافة شردات قران دلاي هونو ياني قد ديلي مرمارا يادرقو نبير هلتو مناشي تا قدوت سمين يهتي قوي زي نقر لاي دروف قرانياش جوال لبتن دي اني انجار قد انيا دلو قلي هون اي چلم يملو نقر اي دلو يميت ابك نقر نو اسكي سلا درو فكرانياش نغاري تللك ساوچن سلامياك انا سراوچن بنسو سلامياسكيد بتام لماوق فلكوي استي نغاري قوي انت لي ساواش سارغون راسو الچالو مايدل اشي تشغر يلوم سچي امچو كفليش است راسش لاي قولفش مقمت يلبشم يباسه چنقت است انا يمتغبي እንዴ ወደደው ኮርግጠኛ ነበርኩኝ ናዚዬ ግን ከዛ ምን እንደተፈጠረ አላውቅም ኡፍ እሄ ምንድነው የካሞሚላ ሻይ ነው ያረጋጋሻል ትንሽ ድብርቱ ይለቅሻል ምንም አልገባኝም ቆይ ሐሳቡን ለምን ይቀይራል ቶሊ እኔ እንጃ እና ምን ልታደርጊ ነው ምን ያደረግሽ ነው? ምንም መረጋጋት አያስፈልገኝም እሺ ውዴ። እኔ ግን አይመስለኝም። ውዴ በዚህ ሰዓት ከየት መጣ ደግሞ? እንኪ የኔ ፍቅር የኔ ቆንጆ ልክ እንደዚህ ቆንጆ የኔ ፍቅር በጣም ነው የሚያምሩት። ናዝ ደብሮሽ እንደዋልሽ ትነግረኝ ጊዜ ላጽናናሽ መጣው የኔ ውድ አለውልሽ። በጣም አመሰግናለሁ። ምንም አይደለም ሌላ ምን እንደገዛውልሽ ተመልከች። በጣም ያምራል የኔ ፍቅር አመሰግናለሁ። ነይ ነይ ምንም ምስጋና አያስፈልግም የኔ ፍቅር ከዚህም የተሻለ ነገር ይገባታል ሌላ ስጦታ አለኝ ግን እላይ ነው የምሰጥሽ እሷ እዚህ ያለች አልችልም ይሄው የኔ ወድ በጣም አመሰግናለሁ በጣም ያምራል አትይኝም ያ መምህር ስለ ዘፈንም ሆነ ስለ አዘፋፈን የሚያውቀው ነገር የለም አንቺ ለኔ ብቻ ትዘፍኝልኛለሽ ዋጋሽ ምን ያህል ከፍ ያለ እንደሆነ እኔ አውቃለሁ እዘፍንልሃለሁ የኔ ፍቅር ላንቺም እዘፍንልሻለሁ እሺ ቆይ ይሄ ምን ማለት ነው ይመስለኛል አባቴ ይፈልጋው ለብቻው እንድዘፍኝለት ነው የሚገርምሽ ድሮ በጣም ብዙ መድረኮችን አንቀጥቅጫለሁ ብዙ ሰዎችም አቅሜን መስክረውልኛል ምን ነው ረሳው እንደ ይርዳል ውይ የኔ ፍቅር ይርዳ ለዛ መድረክ ላይ የወጣውት በማንም ፍቃድ አልነበረም እና አሁንም ማንም አያስቆመኝም የኔ ውድ ግን እኮ መምህሩ ድምጽሽ ጥሩ ነው ታላ አይደለም ብሎሻል አገባው ከሌሎች የምለየው ከልቤ በመስፈኔ ነው ምን አልባት ትንሽ ቅላጼ ሊያንሰኝ ይችላል ግን ችግር የለውም አሁንም መድረኩን እቆጣጣራለሁ አደርጋለሁ የኔ እናት ጀግናለሽ ኦ የኔ ውድ ወይ አንቺ ልጅ እኔ ለራሴ ነፍሴ ባፌ ልትወጣ ነው ለምን እንደው አንቺ በይበይ የምትያት እንድታዝን ትፈልጋለህ በጣም ናፍቀሽኛል ያለ ምክንያት በሁሉም ነገር እየፈረድሽብኝ ነው ድምጼ አያ ያላመመኝም እውነቴን ነው እንዲሁ ደብሮኝ ነው አዎ የተፈጠረ ነገር አለ በቃ ተለያየን ግን በሆኑ እስከ መጨረሻውን እርግጠኛ ነኝ ከዚህ በኋላ ላይውም እኔ እንጃ አላውቅም ይመስለኛል ደብሮኝ ነው የሚሆነው አዎ አልገባኝም አንተ ራሱ እየቀለድክ ነው አራት ላይ ማለት ምን ማለት ነው ግን እውነት የምርህ ነው በዚህ ሰዓት እኔ ቀልድ አልፈልግም እውነት ወደዚህ ልትመጣ ነው ንገረኝ
ናፍቀኛል በጣም። አሁን ስንት ሰዓት ነው? ማለቴ ለንደን ውስጥ ስንት ሰዓት ነው? ስራ ሆነ ነው ወይስ? አሁን ስለ እኔ አታስብ እሺ። ስራ ላይ አተኩር። ልትመጣ ስለሆነ እንገናኛለን። በጣም ቅርብ ነኝ። ህይወትሽን ልቀይረው እየመጣሁ ነው። ቆይ ሸሪፌ፣ ኦክታይ መቼ ነው የሚመጣው? ከአንድ ሰዓት በኋላ ብሎኝ ነበር። ድምፁ እንዴት ነበር? ተናዷል? አዎ በጣም ተናዶ ነበር። ባንቺ እንደሆነ ግን እርግጠኛ ነኝ። በቃ እሱን ለእኔ ተይው። ሲመጣ ቀድሜ ያስረሳዋለሁ። ለራሱ ስል ነው። ስሚኝ ቤሊዝ፣ እንደ ዶሮ ጥርስ የማትገኝ አይነት ሴት ናት። ብትሆን ኖሮ አይለያዩም ነበር። ይኸውልሽ፣ እንደ ገባሽ አታስመስይ። ሌላ ምን አለሽ? ምን ሊለኝ ይችላል? እናቴ ቤት አለች ወይ አለኝ። አዎ አልኩት። አየሽልኝ አይደል? ልጄ መቼም ቢሆን በእኔ አይናደድም። ሲመጣ ቆንጆ ራት አንድ ላይ እንበላለን፣ ምክር እመክረዋለሁ፣ ከዛ ቤሊዝ እንድትታረቀው እናደርጋለን። መጣ። ስለዛሽ ቆሻሻ መሬም አንድም ቃል እንዳትናገሪ፣ ሁሉንም ለእኔ ተይው። ኦ አምላኬ፣ እኔ ልውል መጣህልኝ? ኦክታይ፣ ምን እየፈለክ ነው? ይኸውልህ ቆንጆ ምግብ ተዘጋጅቷል። የምትወዳቸው ምግቦች አሉ። ኦክታይ፣ ቆይ ምን እየተፈጠረ ነው? ሁላችሁም ከዚህ ትሄዳላችሁ። የት ልንሄድ ነው? አንድ ላይ አይደለም፣ እናንተ ብቻ። እኛ? አንቺና አያቴ። ሽርሽር ልንሄድ ነው እንዴ? ስሙን የፈለግሽው ማለት ትችያለሽ። ወደ ደጊር መንደር ትሄዳላችሁ። ከአንቺ ጋር መኖር አልችልም ማዬ። ምንድን ነው? ለምንድን ነው የምትስቂው? አይ ዝም ብዬ ነው። በይ ንገሪኝ እንጂ። እስኪ እኔም አብሬሽ ልሳቅ። ለሳቫሽ ብስኩት ሰጥቼው ነበር አይደል? እና ወደደው። ያው ለዛ ነው የሳኩት። ቆይ እህቴ፣ እሱም ወድጃዋለሁ ብሎሻል? እናቴ መቃብር ጋር አበባ አስቀምጦ ነበር። እና ወረቀቱን አንቺ ጋር አስቀመጥሽው? አይ ያነሳሁት እንኳን ልጥለው አስቤ ነበር፣ ግን ኪሴ ውስጥ አስቀምጬው ረሳሁት። ለዛ ነው። እንደዛ ከሆነ በቃ እኔ ጥልልሻለሁ። አይ ማለቴ ቅድም የነበረውን ቆሻሻ አውጥቼዋለሁ፣ ስለዚህ ነገ ጥለዋለሁ። እሺ፣ አሁን እኔ መሄድ አለብኝ። ጡረታ የወጣውን ፖሊስ ዛሬ አገኘዋለሁ። ስለ ልጅ አንዳንድ የምጠይቀው ነገር አለ። ለማንኛውም እራት እንዳጠብቅኝ እሺ? ግን አንቺ ቢ እሺ። እኔም ዛሬ ማታ ላይ ከዚህ ስወጣ አባቴ ላይ እሄዳለሁ። ሐኪሙ ሁሌ ማታ ማታ ቢያንስ ለአንድ ሰዓት ይውት ብሏል። ለእኔ ብቻ ፈቅዶልኛል። እሺ የኔ ውድ፣ ሰላም በይልኝ። እዛ አስቀምጨዋለሁ ብሏል። ምናልባት መሳቢያ ውስጥ አስቀምጦት ያስቀምጠው ኖሮ እዚህ ኖር ነበር። ይቅርታ አለቃ፣ አዲስ ነው። እዚህ ክፍል መሆኑን እርግጠኛ ነህ? አዎ ጠይቄዋለሁ። እዚህ ነው ብሎ አሳይቶኛል እኮ። ምናልባት የተሳሳተ ጠረጴዛ ላይ አስቀምጦት ይሆናል። አንተን አንድ ነገር አርግ ካልኩ ማድረግ አለብን። ለምን እሱን ላከው? ቶሎ እንዲለምድ ብዬ እኮ ነው ያዘዝኩት።
እሺ መሄድ ትችላለህ። ይህንን እንኳን ያ መስኪን ሰውዬ እዚህ ነገር ውስጥ የለበትም ወንድሜ። የተኮሰብኝ ሰውዬ ኢላማ ይችላል። የቱ ጋር መተኮስ እንዳለበት ያውቃል። ልምድ አለው። ይሄ ሰውዬ እግሩ ላይ ቁስል አለበት እንዴ? የምን ቁስል? ስንታገል ጎድቼዋለሁ። በብረት እግሩን ወግቼዋለሁ።